ሰላም ጤና ስትልኝ ወደ ቻናሌ ቤተሰቦች እንደምን አላችሁ? ዛሬ በዚህ ቪዲዮ መንሰራው ይሄን የመሰለ ቆንጆ ዳቦ እንዴት አርገን እንደምንጋግር ነው አብረን እናያየው። የተጠቀምኩት ደቾቭንና በትሪ አርጌ ነው ጋገርኩት። ደቾቭን ከሌላችሁ እንዴት አርገን እንደ ደቾቭን ቆንጆ ሆኖ እንደሚወጣልን አብረን እናያለን። አዲስ ሆናችሁ የመጣችሁ ሰብስክራይብ ያላረጋችሁ ሰብስክራይብ፣ ሼር እና ላይክ ማድረግ እንዳትረሱ። ቪዲዮውን ሼር ምታርጉልኝ ሁሌ የምታበረታቱኝ እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልኝ ላለሁ። እንግዲህ አብረን እንሆንና እናየዋለን። እሺ፣ እዚህ ጋር የተጠቀምኩት የዳቦ ዱቄት ነጩንና ጥቁሩን የዳቦ ዱቄት ነው። ሁለቱንም ሁለት ሁለት ካፕ ነው ያደረኩት። ሚክስ አድርጌ ነው የምጋግረው። ነጩ ብቻውን እንዳይሆን ስለፈለኩኝ ነው። እናንተ ነጩን ብቻ መጠቀም ትችላላችሁ። እዚህ ጋር ግማሽ ማንኪያ ጨው እና ሁለት የሻይ ማንኪያ እርሾ ነው የተጠቀምኩት። ኢንስታንት የሚለውን እርሾ ነው የተጠቀምኩት ማለት ነው። እዚህ ጋር ሁለት ማንኪያ የሾርባ ማንኪያ ማለት ነው ስኳር ነው ያረኩት። ስኳር እንደምትፈልጉት መጠን መጠቀም ትችላላችሁ። እዚህ ጋር የዳቦ ዱቄት የዳቦ ቅመም ነው ያደረኩት ሁለት ማንኪያ እና ሁለት ማንኪያ ተልባ፣ የተፈጨ ተልባ ማለት ነው። እሱን የተጠቀምኩት እንግዲህ ከዛ ሚክስ አረገዋለሁ እንደዚህ ዱቄቶቹን ማለት ነው፣ አንድ ላይ ደረቅ ደረቁን ሁሉንም። እና ሁለት ካፕ ለብ ያለ ውሃ አዘጋጅቻለሁ። እያየው ቀስ እያልኩ ጨምራለሁ ማለት ነው። በእጃችሁ የምታሹት ከሆነም ሁለት ካፕ ውሃ ተጠቅማችሁ ለብ ያለ በደንብ ማሸት ይፈልጋል ማለት ነው። እንግዲህ እንደምናውቀው ዳቦ በደንብ ካልታሸ ቆንጆ ሆኖ አይወጣምና እዚህ ጋም እንደዚህ ለስለስ እስኪልልኝ ድረስ በደንብ አርጌ አቦካዋለሁ። ያዘጋጀሁት ኦሊቭ ኦይል አለኝ። ሁለት የሾርባ ማንኪያ ነው ያደረግኩት። ከዛ ከዚህ ከእቃው ላይ አወጣዋለሁ፣ አሁን ከማሽኑ ላይ ማለት ነው። እዚህ ጋር ዱቄት በተና አረግና እጄ ላይ እንዳይጠባበቅብኝ እዚህ ላይ እናንተ በእጃችሁ የምታሹ ከሆነ እዚህ ጋር በደንብ አርጎ ማሸት ያስፈልጋል። ከዛ ዘይት አርጌ እቃ አዘጋጅቻለሁ፣ ኩፍን እስኪል የምጠብቅበት ማለት ነው። ከዛ ወደ እቃው ላይ አደርገውና ኩፍ ሲል ደግሞ እንግዲህ አብረን እናየዋለን። ምን ያህል ደቂቃ እንደሚወስድብኝ አላቅም፣ ኩፍ ለማለት ማለት ነው። እንግዲህ እንደዚህ አደርገውና ወደ እቃይ ላይ አርጌ ኩፍ ሲል ደግሞ እንገናኛለን። እሺ፣ በፕላስቲክ ከበር አረገውና በፎጣ ከላይ መልሼ ከበር አረገዋለሁ። ሞቅ ያለ ቦታ ማስቀመጥ አለብን፣ አሁን ቀዝቃዛ ስለሆነ ቶሎ ኩፍ አይልልንም። እንግዲህ አሁን ኩፍ ካለ በኋላ ከ45 ደቂቃ በኋላ ነው ተመልሼ የመጣሁት። እንግዲህ እንደምታዩት ትንሽ ከፍ ብሎልኛል። መልሼ ቅድም ዱቄት የነሰነስኩበት ላይ አደርገውና ሁለት ቦታ ከፍለዋለሁ ማለት ነው። እንዳልኳችሁ በሁለት አይነት እቃ ነው የምጋግረውና አንዱን በደቾቭን አንዱን ደግሞ በትሬ አርገን እንዴት እንደምንጋግር ነው ማሳያችሁ። ቅድም እንዳልኳችሁ ደቾቭን ከሌላችሁ በትሬ ልክ እንደ ደቾቭን ቆንጆ ሆኖ ይወጣልና በደቾቭን ስንጋግረው ደረቅ ስለሚል ሞር ክረስት ነገር ከላይ ደረቅ ያለ ዳቦ ሆኖ እንዲወጣ ከፈለግን ደቾቭን ቆንጆ ነውና፣ ግን እሱ ከሌለን በትሬ ደግሞ እንዴት አድርገን እንደምንጋግር ነው አሁን አብረን የምናየው። ሁለት ቦታ ከፍየዋለሁ። አንዱን ደቾቭን ላይ እንዳልኳችሁ ስፕሬ አርጌበታለሁ፣ እዛ ላይ አረገዋለሁ። ከዛ አንዱን ደግሞ እንደዚህ በትሬ አረግና ዱቄት ከላይ በተና አረግበታለሁ እና ዝም ብዬ ቅርጽ አወጣለታለሁ በቢላ ቆረጥ አድርጌ። እና ጎርጓዳ እቃ ያስፈልገናል፣ መክደኛ እንዳይዘረጠጥ ማለት ነው። ኩፍ ሲል ወደ ታች ሞላ ወደ በትሬው ላይ እንዳይሆንብን ክብ ቅርጹን እንዲያዘ እንዲሆንልን ክዳን ያለው ነገር ወይ ደግሞ መጥበሻም ካለ በሱ ኦቭን ውስጥ መግባት የሚችል ከሆነ እንደሱ እናረጋለን። እዚህ ጋር ኦሊቭ ኦይል አረጋለሁ። ከዛ ኦቭኔን አሁን በ450 እያጋልኩት ነው ዳቦውን ለመጨመር ማለት ነው። እዚህ ጋር ትንሽ ኩፍ እንዲል ጠብቃለሁ፣ አንድ 10-15 ደቂቃ። አሁን ይህንንም እንደዛው ጠብቄው ነው ኩፍ እንዲልልኝ ማለት ነው። አሁን ይኸው ትንሽ ከፍ ያለ ይመስላል። ቅድም እንዳልኳችሁ 45 ደቂቃ ብቻ ነው ያረኩት። አሁን ኩፍ ስላለልኝ ከተዋለው ኦቭኔ ውስጥ እና ለ30 ደቂቃ ነው ማረገው።
ከዛ ደግሞ ከፍተውና ላንድ ላ 10 ደቂቃ መልሼ ከላይ ትንሽ ብራውን እንዲሆን አረጋዋለሁ ማለት ነው። አሁን ይሄንን ይመስላል ካውጥቼው ግን ብራውን ሞር እንዲሆንልኝ የቀረች ሰዓት ለነበረችው ከ30 እሱን መልሼ አረጋዋለሁ ማለት ነው። እንግዲህ ቶታሉ 35 40 ደቂቃ ነው የሚወስደው ዳቦውን ለማውጣት ማለት ነው። እንግዲህ አሁን ደርሶልናል። አሁን የደቾቭኑን ደግሞ ቦታ ስላልበቃኝ አብሬ አልከተትኩትም ለብቻው እሱን ደግሞ አበስለዋለሁ። ከድኜ ነው እሱንም የማበስለው። ከዛ ከ30 ደቂቃ በኋላ እሱንም ከፍቼ አበስለዋለሁ ማለት ነው። አንድ 10 ደቂቃ ጨምርበታለሁ ሞር ብራውን እንዲሆን ማለት ነው። ይሄ በትሬ የጋገርኩት ነው። እንግዲህ ደቾቭኑን ከፍቼዋለሁ አሁን እና ከፍቼ ደግሞ ለአንድ ለ10 15 ደቂቃ አበስለዋለሁ። እንደምትፈልጉት ከለር ሲመጣላችሁ ማውጣት ትችላላችሁ። ነው 10 ደቂቃ ብቻ ነው ያደረኩት። ይሄንን ይመስላል በደቾቭን የተጋገረው። እንግዲህ ሁለቱም አንድ አይነት ነገር ነው ስታዩት ከለሩም። እኛም ስንበላው በጣም ወደነዋል። ሞር ክረስት አለው። እንግዲህ እናንተም ሰርታችሁ ሞክሩት። አዲስ ሆናችሁ የመጣችሁ ሰብስክራይብ ያላረጋችሁ እንግዲህ ሁሌ እንደምላችሁ ሰብስክራይብ እና ሼር ላይክ ማድረግ እንዳትረሱ። እንግዲህ በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። እንግዲህ ስሙል የሆነች ትንሽ ዳቦ ለመጋገር ከፈለግን እቺ ቆንጆ አሰራር ናት። እንግዲህ ሞክሯት።